የክፉ የእባብ የአውሬ መንፈስ የሰው ልጆች ጠላት ተመልከቱ አፉ የእባብ መንፈስ ማን አንተ ወኝላት ቦክፋ እባብ ነኝ እባብ ኦኬ ሱብላስ ነው አረበከቴን ማላቶ ምልክቴ ነው ሌላ ምልክት ምን አለ ማላቶ ግራማል ማልቀብት ዋ ቶ ለስና ለስና ሲባለስሪ ሀ ሮጣን ሮጣንም አላመለጥንም ማን ነው ከዚች ጋር የመጣው ያንቺ የት ነች አ ብዙ አይወጣም ብዙ ቸርች ደናል ተቸግረን አብረን ይመጣል ተቸግራችሁን ይመጣችሁ ነገር ግን እስራቶቹን ሁሉ የሚፈታ ነፃ የሚያወጣ መለኮታዊ ኃይል በዚያ አለ በጌታ በኢየሱስ ክርስቶስም ማቃ ጎፍታ ኢየሱስን አዛለሁ ሲነጃጃ ልቀቅና እባ ዲሲቲ ባይ ሄይ ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር ትልቅ ነው ተነሺ እቴ አይዞሽ ከይ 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 ኦፖሌት አይዞሽ አይዞሽ ከይ አይዞሽ አይዞሽ እኛ መቃ ታርግ ታርግ አይዞሽ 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 ጌታ ኢየሱስ ነፃ አውጥቶሻል በያት ጎፍታ ኢየሱስ ቢሊሳ ሲባሰይራ አሜን ዛሬ መቀበል ትፈልጋለሽ አዎ ጣላትሽን መበቀል ትፈልጋለሽ አዎ ነይ እዚህ ጋር ቆሚ ያዛ ተመልከቱ አፉ የባብ መንፈስ look ማን አንተ? ወኝላት ቦክፋ እባብ ነኝ እባብ ኦኬ ሱምላስ ነው አረበከቴን ማላቶ ምልክቴ ነው አሃ ሌላ ምልክት ምን አለ? ማላቶ ግራማል ማልቀብት አሃ ዋ ها وا ف ها ناتقوت مخادرك ها بلسنا لسنا سنبارسري ها روطن روطنم على ملتنم اها داندام اي تشالم داندام حرام سين ها كاي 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 نادسالنا اي داندام تنس تنس ከይ ማቃ ጎፍታ ኢየሱስን ተዳበት ማን ነው ከዚች ጋር የመጣው ሰራተኞች አሃ የጋምቦ ሆስፒታል የክርስቲያኖች ሰራተኞች የጸሎት ህብረት ጸሎት ህብረት ናችሁ እስቲ ንገሩኝ ከየት መጣችሁ ከጋምቦ ነው ጋምቦ አርሲ ነገሌ ኦ
አርሲ ነገሌ ውስጥ ትልቅ የተቀበዩ እግዚአብሔር ሰዎች ቤተክርስቲያን በቅርብ ይጀምራል። አሜን አሜን። ደስ አላችሁ? አሜን። ለነገሌ በረከትም ይሁን። አሜን። የእግዚአብሔር ሰው እሺ፣ እሷ አህቷ ነው ያሉ ነው። ያንቺ የት ነች? አ እስቲ ምንድነው ስለሷ ነገር? ያማታል። አንቺ ነው ያምሻል? አ እሷስ? እሷም ያው እንደዚህ ያደርጋታል። ብዙ አይወጣም፣ ብዙ ቸርች ደናል ተቸግረን አብራክ ይማተናል። ተቸግራችሁን የመጣችሁ? እሷም ካልጋላ እንትቻለሁ ባለቤት እ? እሷ ባለቤት ነኝ። አንተ እሷ ባለቤት ነው? እሷ ደግሞ ያማታል። እሷ በቃ በደንብ ያማታል። ይሄ መንፈስ እሷ ውስጥ ያለውን በሽታ አምጥቷል። እሷን አስሯል። ይሄን ቤተሰብ ሁሉ መጥቷል። ብዙ ጊዜ ተጫውቷል ይሄ መንፈስ። ስምንት አመት ሰርቻለሁ መንግስት ሰራተኛ ነኝ። እሺ። ምንም ለውጥ ነኝ ባዶ ነኝ። ምሰራም አንድ ቦታ ቆማል። ዛሬ እግዚአብሔር አምላክን ቀንበር ይሰብራል። አሜን። ያዙት ይሄንን በጌታ በኢየሱስ ክርስቶስ ስም ማቃ ጎፍታ ኢየሱስን አዛለሁ። ሲነጀጃ ልቀቅና እባ ዲሲቲ ባይ ሄይ ነሽ እቴ። አይዞሽ አይዞሽ። ከይ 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 ሆፖሊት። አይዞሽ አይዞሽ። ከይ አይዞሽ አይዞሽ። እኛ መቃ ታሪክ ታሪክ አይዞሽ አይዞሽ አይዞሽ። ጌታ ኢየሱስ ነጻ አውጥቶሻል በያት። ጎፍታ ኢየሱስ ቢሊሳ ሲባሰራ። አሜን። እስከዛሬ በቃ አፈርሽ አይደለም በዚህም በዛም ስትጂ አጋን አማራት አፈር ያማን ሲቃነች እሚቲ። አሁን ግን ከዛሬ ጀምሮ አማገሩ ከላይሽ ላይ ለዘላለም ወጥቷል። አማ ጀልቀበቶ አፈር ያማን ስራ በይዝራ። አሜን አልሽ? አሜን አልሽ? አሜን። ዛሬ መቀበል ትፈልጋለሽ? አዎ። ተቀብተሽ ምን ትፈልጋለሽ? አዎ። ጣላትሽን መበቀል ትፈልጋለሽ? አዎ። ነይ እዚህ ጋር ቆሚ። ዛሬ ቀባለሁ። ቀባ ብሎኛል ጌታ። አሜን በለዋ። ያዛት አንሳት። እንደገና ሰባት ጊዜ ቀባት ብሎኛል። በሰባተኛው ፍጹም የሆነ ፈውስ ለዘላለም በለዋ ላይ ያዳ Jesus ቢካሞ ረባዲያ። አንሳት ሶስት ነው አራት ነው አምስት ስድስት የመጨረሻ ሰባት ጌታ ኢየሱስ ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር ትልቅ ነው። ተነሺ ተነሺ እቴ። እንኳን ደስ አለሽ። አንቺ ስንት ጊዜ ነበር የሚያምሽ? እቴ ስንት ጊዜ ነው የሚያምሽ? ወኖታለም እሚገርመኝ ነገር በጣም ወዳቸዋለሁ የጋምቦ ሆስፒታል ክርስቲያን ሰራተኞች ማህበር አኖይንቲንግ ቲቪ ቻናል የሚለውን በራሳቸው አሳትመው የቴሌቪዥኑን ማርክ እዚህ አርገው ጸሎት ጓዳቸውን እዚህ አርገው እያሉን ያሉት የናንተ ወገን ነው። እናንተ ዝም ብላችኋል። ሁላችሁም ነው ቀባሉ። ሁላችሁም ቀባሉ። ማጌታ በኢየሱስ ስም ነው። ሁላችሁንም ቀባሉ። ሲጋ ተደድሩ ወራ ማጋዳሪ ባክላ ኢየሱስ ኢየሱስም ይባረክ። ተመልከቱ ወንዶችና ሴቶች ሰራዊቶች ይሄን ከኋላቸው ሆኑ። አባ የትኛውን በሽታ ከላያቸው ላይ ጥያቄያቸው ሁሉ ከላያቸው ላይ እነሳ። ዛሬ ከመንፈስ ቅዱስ እሳት እንዲካፈሉ ጸልያለሁ። አባ ይቀቡ ይቀቡ። አርሲ ነገሌ እግዚአብሔር አምላክ በመድራቹ ላይ ሃያላል ሊነሱ ነው። የጸሎት ጓዶች እሳት ካፋቸው የሚወጣ አይኖቻቸው የተከፈቱ መንፈሳዊ ጆሮአቸው የተከፈተ ክብር ያለባቸው አስመላሾች ሊነሱ ነው። ቻይ ጃና ሃሌሉያ ኢየሱስ በኢየሱስ ስም ባለውለታዬ ጌታዬ ባለውለታዬ ነው ጌታዬ ባለውለታዬ ነው
ጌታዬ ባለወለዳዬ ነው ጌታዬ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።